ናችሁ ቻናል ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ። ያው ዛሬም እንደተለመደው በሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ዛሬ ደግሞ የምናየው ኮንዲሽናል ኦፕሬተር የሚል ሀሳብ ይሆናል። ዋትስ ኮንዲሽናል ኦፕሬተር? ኢት ቴክስ 3 ኦፕራንድስ ይላል። 3 ኦፕራንዶች ይወስዳል። ኦፕራንድ 1 ሪሌሽናል ኤክስፕሬሽን ዛት ዊል ቢ ኢቫሉዌትድ ኢቫሉዌት የሚደረገውን። ኦፕራንድ 2 ኢፍ ዘ ሪዛልት ኦፍ ዘ ኢቫሉዌሽን ኢዝ ትሩ ኤንድ ኦፕራንድ 3 ሪዛልት ኢዝ ፎልስ። ኢቫሉዌት የሚደረገውን ኤክስፕሬሽን ይይዛል። እሱ ትሩ ከሆነ ሪዛልቱ ምን ይሁን፣ ፎልስ ከሆነስ ምን ይሁን የሚለውን ነገር ይይዛል ማለት ነው። ሲንታክስ ዜድ which is equals to x which is equals to y ጥያቄ ምልክት x y። ኦፕራንድ 1 የሚለው እንግዲህ ይሄ ነው። ዜድ which is equals to y ምንድን ነው የሚለው ሪሌሽናል ኤክስፕሬሽን ሪሌሽናል ኦፕሬተሮችን ተጠቅሞ ማለት ነው። that will be evaluated ይሄ ኢቫሉዌት ይደረጋል ትሩ ከሆነ ሁለቱም ተመሳሳይ ቁጥር ከሆኑ ኤክስ አፕላይ ይደረጋል፣ ካልሆኑ ደግሞ ዋይ አፕላይ ይደረጋል ወይም የዋይ ኦፕሬሽን ይሰራል ማለት ነው። ይሄ ከሆነ ይሄን አድርግልኝ፣ ኤክስ ግን ወይም ይሄ ካልሆነ ደግሞ ይሄኛውን ዲስፕሌይ አድርግልኝ። ትሩ ከሆነ ኤክስ፣ ፎልስ ከሆነ ዋይ የምንልበት ነው ማለት ነው። ስለዚህ እስኪ in the above example, if x which is equals to y, the value of x is assigned to z. ለምሳሌ 5 ቢሆኑ ሁሉ እኩል ቢሆኑ ማለት ነው። እንደዛ ቢሆኑ x ለማን ትሰራለች? ለz ትሰጣለች። ይሄ 5 ቢሆን x yም 5 ቢሆን 5 ይሆናል፣ ትሩ ነው። ስለዚህ z 5 ትሆናለች። ፎልስ ከሆነስ ለምሳሌ ይቺ 4 ብትሆን ይቺ ደግሞ 6 ብትሆን ፎልስ ነው። ስለዚህ y ማንሽ 6 z 6 ትሆናለች። ስለዚህ በዚህ መንገድ ይሰራል ማለት ነው። otherwise the value of y is assigned to z ማለት ነው። ፎልስ ሲሆን ለምሳሌ if x which is equals to 3 string result የሚባል ቫሪያብሎችን ክሬት አደረግን። ሪዛልት which is equals to x ሞጁለስ 2 x ለሁለት ይካፈላል፣ ያለ ቀሪ ይካፈላል። ከተካፈለ ይሄ ትሩ የሚሆን ከሆነ ኦድ የሚለውን ያወጣል፣ ፎልስ ከሆነ ኢቭን የሚለውን ያወጣል። እዚህ ጋር ማየት ያለብን ነገር ምንድነው? x ሞጁለስ 2 ሲባል which is equals to 0 ወይም ሪሌሽናል ኦፕሬሽን አልተጠቀመም፣ ሪሌሽናል ኤክስፕሬሽን አልተጠቀመም። እዚህ ጋር ሪሌሽናል ኤክስፕሬሽን ይጠቀማል ትሩ ኦር ፎልስ እንዲባልለት ማለት ነው። ግን ሪሌሽናል ኤክስፕሬሽን ከሌለው ይሄ ቫልዩ በራሱ ትሩ ኦር ፎልስ ይሰጣል ማለት ነው። x ሞጁሎ 2 ኦኬ። እስኪ ኤክስፕሬሽኑን እንስራው። 3 ሞጁሎ 2 1 ምክንያቱም አንድ ሪማይንደር አለ። 1 ማለት ደግሞ ትሩ ማለት ነው። ይቺ 4 ብትሆንስ 4 ሞጁሎ 2 0 ማለት ፎልስ ነው። ስለዚህ ፎልስ ከሆነ ኢቭን ይወጣል፣ ትሩ ከሆነ 1 ከሆነች ደግሞ ኦድ ይወጣል ማለት ነው። ስለዚህ በዚህ ወይ ማየት ያስፈልጋል። ሲአውት ሪዛልት የሚል ነገር ይኖራል ማለት ነው። ለኢቭን ስንሰራለት ደግሞ x which is equals to 4 ተመሳሳይ ነው። አሁን 4 ሞጁለስ 2 ስንት ይሆናል? 0 ይሆናል። ስለዚህ 0 ከሆነ ደግሞ 0 ማለት ደግሞ ፎልስ ናት። ስለዚህ ኢቭን ይሆናል። ይሄ ኢቭን የት ጋር ይሄዳል? ሪዛልት የሚባለው አሳይን ቫሪያብል ጋር አሳይን ይደረጋል ማለት ነው። ሲያውት ሪዛልት ሾርት ሃንድ ስናደርገው x which is equals to 4 አለ፣ x ሞጁለስ 2 ጥያቄ ምልክት ኦድ ኢቭን ሲአውት ማለት ቀጥታ እንችላለን ማለት ነው። ቀጥታ ሲአውት ማለት እንችላለን። ቼክ እናርጋት ይችን ኮዷን እና
ኦድ ነገር ይወጣልናል። ምክንያቱም ምንድነው ኤክስ ሞጁለስ 2 ምንድነው ዜሮ ነው። ለምሳሌ እስኪ እቺ ነገር እናውጣትና መጀመሪያ ለማየት እንዲመቸን ማለት ነው። ኦኬ ሶ በጣም ዋን ይሆናል ኦድ ይሆናል። ምክንያቱም ዋን ኤክስ ሞጁለስ 2 ማለት ዋን ነው። ዋን ደግሞ ትሩ ነች። ትሩ ከሆነ ኦድ የሚለውን የመጀመሪያውን ቫልዩ ያወጣል ማለት ነው። የመጀመሪያውን ቫልዩ ያወጣል። ፎር ቢሆን ምን ይፈጠራል የሚለውን እዚህ እንሂድ። ወይም ኮማ አድርግና y which is equals to 4 ብዬ ልጨምርበት። እንድናደርገው ሪዘልት ኮማ ሪዘልት ዋን ሶሪ ዋን ዋይ ኦኬ ሌትስ ራን ኢት። ኦኬ እንግዲህ የመጀመሪያው ምንድነው የሚል ሪዛልት ኤክስ ሞጁለስ 2 ኦድ ኢቭን ይላል። ኤክስ ሪዛልት ዋን ደግሞ ይሄ አሳይን እያደረገ ነው። ጀስት እዚህ ጋር የወጣውን ሪዛልት ጋር አሳይን ያደርጋል። ስለዚህ መጀመሪያ ኤክስ ሞጁሎ 2 ምንድነው? ኤክስ ሞጁሎ 2 ማለት አንድ ነው። ምክንያቱም 3 ሲካፈል ለሁለት ቀሪው አንድ ስለሆነ፣ አንድ ከሆነ ደግሞ ትሩ ነው። ስለዚህ እዚህ ጋር ትሩ ሲሆን ኦድን ይወስዳል። ዋይ ሞጁሎ 2 ስንት ነው? ፎር ሞጁሎ 2 ዜሮ ነው። ዜሮ ደግሞ ፎልስ ነው። ፎልስ ሲሆን ሲኛው ጋር ፎልስ ዋይ የተሰራው ይሄ ስለሆነ ማለት ነው። ስለዚህ እዚህኛው ጋር ፎልስ ይወስዳል፣ ኢቨን ይወስዳል ማለት ነው። ኢቨን ይወስዳል። ኮምፓውንድ ስናደርገው ምንድነው ቀጥታ ይሄንን አምጥተን ኮፒ ላድርገውና ይህን እንዳለ እዚህ ጋር ማስቀመጥ ነው። ሌላ ብዙ ነገር የለውም። ዋይ ትሆናለች። ጨረስን ማለት ነው። ስለዚህ እነዚህ አያስፈልጉንም ማለት ነው። ሶሪ በጣም እናስገባት። ያው ኦድ ኢቭን ይላል። ኦድ ኢቭን ስለዚህ በሁለቱም መንገዶች መስራት እንችላለን። እዚህ ጋር ያው ዲፋይን ለማድረግ እንዲመችን ኮምፓውንድ ኮንዲሽናል ኦፕሬተር ብናደርግበት የተሻለ ነው ይላል። ስለዚህ ምን እንደሆነ ልዩነታቸው ይገልጻል ማለት ነው። ያው ያጻጻፉ ጉዳይ ነው እንጂ ምንም የሚለይ ነገር የለውም። ኦፕሬሽኑ ተመሳሳይ ነው። ኤክስፕሬሽናል እና ኮምፓውንድ አሳይመንት ኦፕሬተር ጋር እንዳየ ነው ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ባይ ባይ።